سلام ጤና ይስጥልኝ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል የዕለተ አርብ የጥቅምት 30 ቀን 2016 ዓመተ ምህረት ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል ብሩክታዊ ታስራት ዜናዎቹን ነግራችኋለሁ የሀገር ውስጥ አጫጭር ዜናዎችን በማስቀደም እንጀምራለን የትግራይ ክልል ጊዜያዊ አስተዳደር 80% የሚሆኑት የኢንዱስትሪ ሰራተኞች ከስራ ውጪ ሆነዋል ሲል አስታወቀ። ጊዜያዊ አስተዳደሩ በ11312 በግል ኢንዱስትሪዎችና የአገልግሎት ተቋማት ላይ አደረኩት ባለው ጥናት 80% የኢንዱስትሪ ሰራተኞች እንዲሁም 70% የሚሆኑት የአገልግሎት ዘርፍ ሰራተኞች ከስራ ውጪ መሆናቸውን አረጋግጫለሁ ብሏል። በጦርነቱ ምክንያት የደረሰው ውድመት መንገዶች በመዘጋታቸውና ተቋማት ለኪሳራ መዳረጋቸውንም ሪፖርተር ጋዜጣ ጠቁሟል። በክልሉ ከተደረገው ጦርነት በፊት በግብርናው ኢንቨስትመንት ዘርፍ 49000 ሰራተኞች እንደነበሩ ያነሳው ጊዜያዊ አስተዳደሩ ከጦርነቱ በኋላ ግን 1343 ሰራተኞች ብቻ በስራ ላይ እንደተገኙ ጠቁሟል። ህገወጥ የቡና ንግድ ለማስቀረት በዘመናዊ ቴክኖሎጂ የተደገፈ የቁጥጥርና የክትትል ስራ በመስራት የሚገኘውን ገቢ ለማሳደግ እየሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ለዚህም አገልግሎት የሚውል ዘመናዊ መተግበሪያ በማበልጸግ ምርቱ ከሚመረትበት ጀምሮ ያለውን ሂደት ክትትል መጀመሩ ተነግሯል። የቡና ምርት ከሚመረትበት አካባቢ ጀምሮ ለውጭ ገበያ እስከሚቀርብበት ጊዜ ድረስ የክትትልና የቁጥጥር ስራ እየሰራ እንደሚገኝም ኢትዮጵያ ፕሬስ ዘግቧል። ኬንያ የወሰደች ያለችውን የምጣኔ ሀብት ማሻሻያዎችን ተከትሎ ዜጎች ከፍተኛ ተቃውሞ ማድረጋቸው ይታወሳል። የፕሬዝዳንት ዊሊያም ሩቶን መንግስት በመቃወምም አደባባይ ወጥተው አመጻዋል። ይህን ተከትሎ ፕሬዝዳንት ሩቶ በዚህ ጉዳይ ልንወቀስ አይገባም ኬንያ ወደ መስመር እንድትገባ ማድረግ ስላለብን ነው ሲሉ ተናግረዋል። መንግስት በምግብ ሸቀጦችና በነዳጅ ላይ የሚያደርገውን ድጎማ ማንሳቱ ዜጎችን ያስቆጣ እርምጃ ነበር። የሀገሪቱ የፋይናንስ ሚኒስትር የኬንያ ምጣኔ ሀብት በከባድ አጣብቂኝ ውስጥ ነው ሲሉ በይፋ መናገራቸውን ተከትሎ ነው ሩቶ ይህንን ንግግር ያደረጉት ሲል አፍሪካ ኒውስ ዘግቧል። ሩሲያ ለአፍሪካ ሀገራት 25000 ቶን የስንዴ ድጋፍ መላኳን አስታውቃለች። ድጋፉን የጫኑ መርከቦች በጥቁር ባህር በኩል ወደ አፍሪካ ጉዞ መጀመራቸው ተነግሯል። የስንዴ አቅርቦቱ ቱርክ ከደረሰ በኋላ በሀገሪቱ በሚገኙ ዱቄት ፋብሪካዎች ተዘጋጅቶ ወደ አፍሪካ ሀገራት እንደሚሰራጭም ተዘግቧል። በዚህ ዓመት በ6 ወራት ውስጥ ወደ 10 ሚሊዮን ቶን የሚጠጋ ስንዴ ወደ አፍሪካ ሀገራት መላኩ ተጠቁሟል። እስራኤል ከጦርነቱ በኋላ ጋዛን የመቆጣጠር እቅድ እንደሌላት ኔታንያሁ ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሀገራቸው ከሐማስ ጋር ካለበት ጦርነት በኋላ ጋዛን የመቆጣጠር እቅድ እንደሌላቸው ገልጸው ነገር ግን በመንግስታቸው ላይ ስጋት እንደማያስከትል ማረጋገጥ እፈልጋለሁ ብለዋል። አክለውም የአካባቢውን ነዋሪዎች ለማፈናቀል እንደማይሞክሩና ማሸነፍም ሆነ ማስተዳደር እንደማይፈልጉ ተናግረዋል። ነገር ግን በሀገራቸው ላይ ጥቃትን የማያስከትል ታማኝ ኃይል መመስረት እንደሚፈልጉ መግለጻቸውን አርቲ ኒውስ ዘግቧል። ኔታንያሁ ይህን ይበሉ እንጂ በጦርነቱ ከ2.3 ሚሊዮን በላይ ፍልስጤማውያን ከጋዛ መፈናቀላቸውን አልጀዚራ ዘግቧል። በመጨረሻም የአፍሪካ ሀገራት ከቀረጥ ነጻ ምርታቸውን ወደ አሜሪካ ገበያ የሚያስገቡበት እድል አሊያም አጓ ሊራዘም እንደሚችል የአሜሪካ የላኛው ህግ አውጪ ምክር ቤት ሹማምንት ተናግረዋል። የሪፐብሊካንና የዲሞክራቲክ ፓርቲ ህግ አውጪዎች አጓን የማራዘሙ ጉዳይ ላይ ድጋፍ እንደሚያደርጉ ተናግረዋል። የአሜሪካ የገንዘብ ሚኒስትር ዴታ የሆኑት ዋሊ አዴሞ ምክር ቤቱ ብቃቱን ካሟሉ የአፍሪካ ሀገሮች ወደ አሜሪካ ገበያ ከግብር ነጻ የሆነ መግቢያ የሚሰጥ የንግድ ፕሮግራም እንደሚያራዝም ተናግረዋል። በፈረንጆቹ 2022 በአጓ ማዕቀፍ ስር 10 ሚሊዮን ዶላር የሚገመቱ የአፍሪካ ምርቶች ወደ አሜሪካ ገበያ መግባታቸውን ሮይተርስ አስነብቧል። ኢትዮጵያ ከሰሜኑ የሀገሪቱ ጦርነት ጋር ተያይዞ ከዚህ እድል መሰረዟ የሚታወስ ነው። ተመልካቾቻችን የዕለተ አርብ የጥቅምት 30 ቀን 2016 ዓ.ም ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህን ይመስሉ ነበር። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።